Okay, next, Guinness companies employ 8 individuals. They are all paid, which is $40.5 per hour. So how would total cost of a personnel be classified? ስለዚህ ይህ ካምፓኒ 8 ሰራተኞችን ቀጥሯል። በሰዓት 14 ብር ከ50 ሳንቲም ይከፈላቸዋል። ስለዚህ ይህ ወጪ ለካምፓኒው ምን አይነት ኮስት ላይ ክላሲፋይድ መደረግ አለበት? ቫሪያብል ነው፣ ፊክስድ ነው? or variable cost with relevant range ነው፣ fixed cost with relevant range ነው? ይሄም ቀላል ጥያቄ ነው። it can be classified as a variable አይደል? ምክንያቱም ለሰዎቹ የሚከፍለው ኮስት በምን ላይ ዲፔንድ ያደርጋል? በሰሩበት ሰዓት ላይ ዲፔንድ ያደርጋል። ስለዚህ ብዙ ባመረቱ ብዙ በሰሩ ቁጥር ብዙ ይከፈላቸዋል። ምንም ካላመረቱ ምንም ካሰሩ ምንም አይከፈላቸውም። ስለዚህ it can be classified as a variable cost ማለት ነው። Okay, next, for February, the cost of component of a picture frame እንሰራለን። የተለያዩ photo frame የተለያዩ ፕሮዳክቶች እንሰራለን። ነገር ግን the cost of component of a picture frame include 0.25 for glass. ስለዚህ ይሄ picture frame ግላሷ አንዷን ግላስ ለመስራት 25 ሳንቲም ያስወጣል። ኦኬ wood frame ደግሞ የእንጨት ፍሬሙን ለመስራት ደግሞ 65 ሳንቲም ያስወጣል። and ይሄንን ለመገጣጠም ደግሞ አንዷን የፎቶ ፍሬም ለመገጣጠም የፒክቸር ፍሬም ለመገጣጠም ደግሞ 80 ሳንቲም ያስወጣናል። ስለዚህ ለግላስ አንዷን ፍሬም ለመስራት ለግላስ 25 ሳንቲም፣ ለውድ ፍሬም 65 ሳንቲም፣ አሰምብል ለሚያደርግልን ወይም ለማድረጊያ ደግሞ 80 ሳንቲም እናወጣለን። and the assembling desk and tools are 400 ብር ያስወጣናል። ስለዚህ ይሄንን ፕሮዳክት አሰምብል የምናደርግበት መምቻ ሊሆን ይችላል፣ ቴብል ሊሆን ይችላል፣ የተለያዩ ኢንስትሩመንቶች ደግሞ አንድ የሚገዙ ናቸው። 400 ብር ወጪ እናወጣለን። so 1000 frame are expected to be produced on the coming በሚቀጥለው ዓመት 1000 የፎቶ ፍሬሞች መስራት አስበናል። ነገር ግን የተጠየቅነው ምንድነው? what cost of function based represent this cost? ይሄንን ኮስት ሪፕሬዘንት የሚያደርግልን የኮስት ፋንክሽን ከተሰጡን ውስጥ የትኛው ነው? ስለዚህ ቫሪያብል ኮስት ኮንሲደር ማድረግ አለብን፣ ፊክስድ ኮስትን ኮንሲደር ማድረግ አለብን፣ ኮስት ፋንክሽኑን ዲተርማይን ማድረግ አለብን ማለት ነው። ስለዚህ ኤ ነው፣ ቢ ነው፣ ሲ ነው፣ ዲ ነው የሚለውን መለየት አለብን። ስለዚህ መጀመሪያ ምንና ቶታል ኮስት ማለት ምን ማለት ነው? ቶታል ኮስት ማለት ቶታል ፊክስድ ኮስት ፕላስ ቶታል ቫሪያብል ኮስት። ቶታል ቫሪያብል ኮስት ማለት ምን ማለት ነው? the numbers of units sold ወይም produced የተመረተው ወይም የተሸጡ ፕሮዳክቶች ሲባዛ በዩኒት ቫሪያብል ኮስት ፐር ዩኒታቸው። ስለዚህ ምንና መልሳችን ቢ ይሆናል። ለምን ቢ ይሆናል? ቶታል ኮስት ማለት ምንድነው? እንዳልኳችሁ ቶታል ኮስት ማለት ቶታል ፊክስድ ኮስት ፕላስ ቶታል ቫሪያብል። this one is አንድ ኢንከር የምናደርገው ነው። so it cannot be time to times it is not depend on the levels of production. but variable ግን ከሆነ የተመረተው ምርት ሲባዛ አንዷ ምርት ለማምረት የምናወጣው ወጪ ነው። ስለዚህ 400 ብር ኢንከር አድርገናል። ለምን? assembling desk እና ቱሎችን ለማውጣት። this one is fixed cost, it cannot be changed with the levels of production. but variable cost per unitችን ግን 1 ብር ወይም $1 ከ70 ሳንቲም። ለምን? ሶስት variable cost አለ፣ ግላስ፣ ፍሬም እና assembling። ሶስቱም variable cost ስንደምራቸው 1.7 ይሆናል። x ምንን ይወክልናል? የተሸጠው ወይም የተመረተው ፍሬም። ለምሳሌ ቶታል ኮስቱን ፈልጉ ብንባል በዚች በ1000 ቦታ ኤክስ ቦታ ማንን እናስገባ ነበር? 1000 እናስገባ ነበር። እኛ ግን አሁን ቶታል ኮስቱን ሳይሆን ፈልጉ የተባለው ፋንክሽኑ ምን ይመስላል የተጠየቀ። ስለዚህ መልሳችን ምን ይሆናል? ቢ ይሆናል። 400 ሲደመር 1.7 ኤክስ ይሆናል ማለት ነው። ኦኬ ኔክስት ኮንቨርዥን ኮስት ኢንክሉድ። ኮንቨርዥን ኮስት ምንን ያካትታል? አሁን ኮንቨርዥን ኮስት ስንል ማኒፋክቸሪንግ ላይ የተለያዩ ሮ ማቴሪያሎችን እንጠቀማለን። ሮ ማቴሪያሎቹን ወደ ፊኒሽድ ጉድ ኮንቨርት ለማድረግ ያወጣነው ወጪ ማለት ነው። the costs that we incurred in order to convert raw materials into finished good። ስለዚህ ኮንቨርዥን ኮስት ለማግኘት ምንድነው የምናደርገው? ኤ ዳይሬክት ማቴሪያል ኤንድ ዳይሬክት ማኒፋክቸሪንግ ሌበርን ያካትታል። ቢ ዳይሬክት ማኒፋክቸሪንግ ሌበር እና ማኒፋክቸሪንግ ኦቨርሄድ ኮስትን ያካትታል። ሲ ዳይሬክት ማቴሪያልስ ኤንድ ማኒፋክቸሪንግ ኦቨርሄድ ኮስትን ያካትታል። ዲ ኦንሊ ዳይሬክት ማቴሪያልን ያካትታል። ስለዚህ ኦልዌይስ ኮንቨርዥን ኮስት ስለሆነ የማቴሪያል ኮስትን አያካትትም።
ምኑን ብቻ ነው ማቴሪያሉን ኮንቨርት የምናደርግበትን ኮስት ነው እንጂ የማቴሪያሉ ኮስት ኮንቨርዥን ኮስት ውስጥ አይገባም። ስለዚህ ኤ እና ዲ አይሆኑም ማለት ባጭሩ ኤ እና ዲ አይሆኑም። ኤ እና ዲ ምክንያቱም ማቴሪያል ኮስት ኮንቨርዥን ኮስት ውስጥ አይገባም። አጌን ሲም አይሆንም። ለምን? ዳይሬክት ማቴሪያል ኮስትን አናካትት። ስለዚህ መልሳችን ምን ይሆናል ማለት ቢ ይሆናል። ቢ ይሆናል። ለምን ነው ቢ የሚሆነው? ኮንቨርዥን ኮስት ማለት ዳይሬክት ማኒፋክቸሪንግ ሌበር ኮስት ፕላስ ማኒፋክቸሪንግ ኦቨርሄድ ኦር ፋክተር ኦቨርሄድ ስለሆነ ማለት። Okay, next, RC companies manufacture which is circuit board for other field. The management is attempted to search for a way to reduce a manufacturing labor cost and has received a proposal from a consultants companies to rearrange the production floor for the next year. ስለዚህ ይህ ካምፓኒ ሰርኪዩት ቦርድን ለተለያዩ ካምፓኒዎች ያመርታል። ነገር ግን ማኔጅመንቱ ምን ፈልገዋል? ይሄ ማኒፋክቸሪንግ ሌበር ኮስቱ መቀነስ ፈልጓል። ይሄንን ፕሮዳክት የሚያመርትበትን ማኒፋክቸሪንግ ለሰራተኞች የሚከፈለው ማኒፋክቸሪንግ ሌበር ኮስት ሬዲዩስ ማድረግ ፈልጓል። ስለዚህ የቀጠረው ኮንሰልታንሲ ምን ሰጥቶታል? ፕሮፖዛል አዘጋጅቶለታል። ይሄንን ከተገበርን ማኒፋክቸሪንግ ሌበር ኮስታችንን ምን ማድረግ እንችላለን? መቀነስ እንችላለን። በሚቀጥለው አመት ምን በማድረግ ሪአሬንጅ ፕሮዳክሽን ፍሎር የምናመርትበትን የፕሮዳክሽን ፍሎር rearrange የምናደርግ ከሆነ ማለት so using the information below regarding the current operation and the new proposal ተሰጥቶናል። so which of the following decision should the management accept? ስለዚህ current ተሰጥቶናል፣ proposal ተሰጥቶናል። ስለዚህ ፕሮፖዛሉን እንቀበል ወይስ በፊት በነበረው ወይም በከረንት ፕሮዳክሽን ሜተዳችንን ይር? ኦኬ ይሄንን አዲስ ፕሮፖዛል ከመቀበላችን በፊት ሪኳየርድ ማሽን ኦፕሬተር ማሽንን ኦፕሬት የሚያደርጉለት ስንት ሰው ነበሩ? 3። ኮንሰልታንሳችን ግን ምን ብሎናል? 4 ነበረ። ወደ ስንት ቀይሩት ተብሏል? 3 መሆን አለባቸው። ማቴሪያል ሃንድሊንግ ወርከርስ ማቴሪያል ሃንድል የሚያደርጉ አሁንም 2 ናቸው። ኮንሰልታንሳችን ፕሮፖዝ ያደረገን 2 ቢሆኑ ይሻላል። ኤምፕሎይ አቨሬጅ ዴይስ ፔመንት አቨሬጅ ፔመንት በሰዓት እኛ ምን ከፍላቸው 10 ብር ነው። ኮንሰልታንሱ ግን ስንት ከፈሏቸው ያለን? በሰዓት 12 ብር ከፈሏቸው ይላል። and hour work per employees አንድ ኤምፕሎይ መስራት ያለበት እኛ ያለው ስንት ሰዓት ነበር? 2100 ሰዓት ነበር። ኮንሰልታንሳችን ግን ምን ብሎ ነው? 2000 ሰዓት ከሰሩ ይበቃል። ስለዚህ this one is the current performance, this one is a proposed performance። ስለዚህ ይሄንን proposed performanceን ብንቀበለው ማኒፋክቸሪንግ ሌበር ኮስታችንን ይቀንስልናል ወይ? አክሰፕት እናርገው ወይ? ጥያቄ የተጠየቀ። በነገራችን ላይ አሁን ማቴሪያል ሃንድሊንግ ወርከርን ነው። ማቴሪያል ሃንድሊንግ ወርከር በሁለቱም ተመሳሳይ ነው። በከረንትም በፕሮፖዛሉ ሁለት ኢምፕሎይመንት። ስለዚህ in these types of information we can say that this one is irrelevant information፣ የማይጠቅም ኢንፎርሜሽን። ለምን? ከረንቱንም ብንተገብር ፕሮፖዛሉንም ብንተገብር unavoidable። ስለዚህ we cannot consider these types of information when we determine relevant information ማለት። ስለዚህ መልሳችን ቢ ይሆናል። rearrange propose ኮንሰልታንሱ ያቀረበውን ሐሳብ መቀበል አለብን። ፕሮዳክሽን ፍሎሩ ሪአሬንጅ ከሆነ ቶታል ማኒፋክቸሪንግ ሌበር ኮስት መቀነስ እንችላለን። ለምን? ከረንት ኦፕሬሽን አሁን ያለውን ብንተገብር ስንት ሰራተኛ ነው ያለን? ማሽን ኦፕሬተር 4 ሰራተኛ። ስንት ሰዓት ይሰራሉ? 1200 ሰዓት ይሰራሉ። በሰዓት ስንት ይከፈላቸዋል? 10 ዶላር ይከፈላቸዋል። ስለዚህ ስንት ብር እንከፍላለን ማለት? ቶታል ማኒፋክቸሪንግ ኮስታችን 84000 ይሆናል። ኦኬ ፕሮፖዝድ ያረግነው ደግሞ ኮንሰልታንሳችን ፕሮፖዝ ያረገን 3 ሰራተኛ ነው። 2000 ሰዓት ይሰራሉ። በሰዓት 12 ብር ይከፈላቸዋል። ስለዚህ ፕሮፖዝድ ያረገንን ከተቀበልን ቶታል ማኒፋክቸሪንግ ኮስታችን ስንት ይሆናል? 72000 ብር ይሆናል። አሁን በምንሰራበት መንገድ ከሄድን ግን ስንት ይሆናል? 84000 ይሆናል። ስለዚህ መልሳችን ምን መሆን አለበት? rearrange the production floor። ምክንያቱም የሱን ኮንሰልታንሳችንን ፕሮፖዝ ያደረገውን ከተቀበልን ቶታል ማኒፋክቸሪንግ ኮስታችንን ከ84 ወደ 72 ማውረድ ስለምንችል ማለት ነው። ኦኬ ኔክስት SC lighting manufacturers sell flashlight and it is considering raising the price by 50 cents at the unit for a unit for the coming year. So
ይሄ ላይቲንግ የተለያዩ የላይቲንግ ፕሮዳክቶችን የሚያመርት ካምፓኒ ነው። ምን ብሏል? በሚቀጥለው ዓመት ፕራይሴን በ50 ሳንቲም ከፍ ማድረግ ፈልጌያለሁ። ያንዳንዱ ፕሮዳክት ላይ 50 ሳንቲም ዋጋ መጨመር ፈልጌያለሁ። ሶ with 50 cent price increase demand expected to fall which is 6000 units። ስለዚህ በዚህ 50 ሳንቲም ጭማሪ ምክንያት የፕሮዳክታችን ዲማንድ ደግሞ በስንት ይቀንሳል ብለን ኤክስፔክትድ አድርገናል? በ6000 ይቀንሳል ብለን ኤክስፔክትድ አድርገናል። ስለዚህ ከረንት ያለን ዲማንድ 40000 ነው። ስለዚህ ፕራይሱ ከጨመረ በኋላ ደግሞ በ6000 ስለሚቀንስ ስንት ይሆናል? 34000 ነው። ሴሊንግ ፕራይሳችን ስንት ነበረ? 4.5 ነበረ። በ50 ሳንቲም ስንጨምረው $5 ይሆናል። ቫሪያብል ኮስት ፐር ዩኒታችን ስንት ነው? አንዷን ዩኒት ለማምረት ፕራይስ ከመጨመራችን በፊትም ከጨመርንም በኋላ variable cost per ዩኒታችን ስንት ነው? $3 so if the prices increase implemented operating profit is projected to ነው። ይሄንን ፕራይስ ኢምፕሊመንት ተግባራዊ ብናረግ ኦፕሬቲንግ ፕሮፊቱ ምን ያክል ይሆናል? ኦፕሬቲንግ ፕሮፊቱ ምን ያክል ይሆናል? ስለዚህ ይሄንን ለመስራት እንደምናደርገው ኮንትሪቢዩሽን ማርጂናችን የእያንዳንዱ የከረንት እና የፕሮጀክት ሪዛልቱን ምንድነው የምንሰራው? ኮንትሪቢዩሽን ማርጂን ነው የምንሰራው። መልሳችን ኤ ይሆናል። ለምን? ኦፕሬቲንግ ፕሮፊት ስንል ከአንዷ ፕሮዳክት የምናገኘው ፕሮፊት ኮንትሪቢዩሽን ማርጂን መልቲፕላይድ ባይ ዩኒት ሶልድ ነው። ኮንትሪቢዩሽን ማርጂን ስንል ከአንድ ፕሮዳክት የሚገኝ ፕሮፊት ማርጂን ነው። ከአንዷ ፕሮዳክት ላይ የምንይዘው የፕሮፊት ማርጂን ነው። ስለዚህ ጠቅላላ ኦፕሬቲንግ ፕሮፊቱን ለማግኘት ይሄንን ኮንትሪቢዩሽን ማርጂኑን በዩኒት ሶልድ ነው የምናባዛው። በዩኒት ሶልድ ኦኬ። ፕሮፖዝድ ስንት ዩኒት ነው ያለነው? ፕሮጀክት ያደረግ ነው። ፕራይሱን ከጨመርን 34000 ዲማንድ ይኖረናል። ስለዚህ ፕራይሱ $5 ነው። ቫሪያብል ኮስቱ 3 ነው። ስለዚህ ኮንትሪቢዩሽን ማርጂኑ 2 ይሆናል። 2 ሲባዛ በ34000 ስንት ይሆናል? 68000 ይሆናል። ኦኬ አንቀበልም። አሁን ባለው እንሂድ፣ ዋጋ አንጨምርም። በዚሁ እንሂድ ደግሞ ብለን ዲማንዳችን ስንት ነው? 40000 ነው። ሴሊንግ ፕራይሳችን ስንት ነው? 4.5 ነው። ቫሪያብል ኮስታችን ስንት ነው? 1.3 ነው። ስለዚህ ኮንትሪቢዩሽን ማርጂናችን ስንት ይሆናል? 1.5 ይሆናል። 1.5 ሲባዛ በ40000 ስንት ይሆናል? 60000 ይሆናል። ስለዚህ ፕሮጀክቱን ተግባራዊ ብናረግ ፕራይስ ኢንክሪዙን በ50 ሳንቲም ተግባራዊ ብናረግ ኦፕሬቲንግ ፕሮፊታችን 68000 ይሆናል። ካልተገበርን ደግሞ 60000 ይሆናል። ስለዚህ ኦፕሬቲንግ ፕሮጀክት መተግበር ፕራይስ ኢንክሪዙን ግን መተግበር ኦፕሬቲንግ ኢንካማችንን በስንት ይጨምርልናል ማለት ነው? በ8000 ኢንክሪዝ ያደርግልናል ማለት። ስለዚህ መልሳችን ኤ ይሆናል። ኔክስት ካምፓኒስ should only produce and sell as long as። ስለዚህ ካምፓኒዎች ፕሮዳክቶችን ፕሮዲውስድ እና ሴል ማድረግ ያለባቸው እስከ ምን ጊዜ ድረስ ብቻ ነው? ካምፓኒስ should only produce and sell units are as long as so A there is customer demand for the product, B the competition allow it, C the revenue from additional unit exceed the cost of produce it, D there is which is generous supply of low cost direct material። ስለዚህ መልሳችን ምንድነው? always አንድም ፕሮዳክት ማምረት ያለብን አንዷን ፕሮዳክት አምርተን የምናገኘው ሬቬኑ ከምኑ በላይ ሲሆን ነው? ያቺን ፕሮዳክት ለማምረት ከምናወጣው ወጪ በላይ ከሆነ ብቻ። ለምሳሌ ሬቬኑ $10 ከሆነ ቫሪያብል ኮስቱ ከስንት ኮስት ኦፍ ዘ ፕሮዳክት ያንን ፕሮዳክት ፕሮዲዩስ የምናደርግበት ከስንት በታች መሆን አለበት? ከ10 በታች መሆን አለበት እንጂ ከስተመር ስለወደደው ኮምፒቲሽን ስላለ ሎ ኮስት ኦፍ ዳይሬክት ማቴሪያል ስለምናገኝ ፕሮዳክቱን ዝም ብለን ማምረት የለብንም። ስለዚህ መልሳችን ምን ይሆናል? ሲ ይሆናል። ነገር ግን ብዙ ፕሮዳክቶች የሚኖር ለምሳሌ ኤ ቢ ሲ ዲ የሚባሉ ብዙ ፕሮዳክት ላይኖች ካሉ እና አንዳንድ ፕሮዳክቶች እየከሰርንም ልናመርታቸው እንችላለን። ለምን? ሰምራይዝ ስናደርገው አምስቱንም ፕሮዳክት ስናመርተው ፖዚቲቭ ሪዛልት ሊኖራቸው ስለሚችል። ነገር ግን አንድ ሲንግል ፕሮዳክትን ብቻ የምናይ ከሆነ ኦልዌይስ ሪቬኑ ከምኑ መብለጥ አለበት? ከኮስቱ መብለጥ አለበት ማለት ነው። ኦኬ ኔክስት a favorable sale quantity variance would mostly likely be caused by። ስለዚህ favorable sale quantity variance ቅድም እንዳልኳችሁ favorable sale quantity variance ማለት በኳንቲቲ ምክንያት የመጣ ቫሪያንስ ነው። እኛ እንሸጣለን ብለን ባሰብነውና
actually በሸጥነው መካከል የተፈጠረ ቫሪያንስ ነው። ነገር ግን ፋቮራብል ነው ማለት እኛ 1000 እንሸጣለን ብለን ነገር ግን ከ1000 በላይ ከሸጥን ጥሩ ነው ማለት ነው። ፋቮራብል ቫሪያንስ ነው። ስለዚህ ኬዙ ምንድነው የሚለው ኦሬዲ አሁን ነግሬያቸዋለሁ። A, the new competitor provide a better service in high margin product. B, a competitor have distributing problem with high margins of product. C, the company is offering low margin product at higher price. D, the company is experiencing the quality control problem that get negative media coverage of low margin product. ስለዚህ እኛ ካቀድነው ዩኒት በላይ እንድንሸጥ የሚያደርገን ምክንያት የትኛው ነው? ከተዘረዘሩት ውስጥ 1000 እንሸጣለን ብለን ከ1000 በላይ እንድትሸጥ ሊያደርገን የሚችለው ምክንያት የትኛው ነው? ለምሳሌ ቢን ዩት ምን ይላል? a competitors የኛ ተወዳዳሪዎች having distributing problems የማከፋፈል ወይም የዲስትሪቢዩቲንግ ፕሮብለም ገጥሟቸዋል with high margin product ከአንድ ፕሮዳክት የሚገኘው ትርፍ በጣም ትልቅ የሆነው ፕሮዳክት ላይ የዲስትሪቢዩሽን ችግር ገጥሟቸዋል። ስለዚህ ኮምፒውተሮቻችን የዲስትሪቢዩሽን ችግር ገጥሟቸዋል ማለት በቂ ፕሮዳክት ወደ ገበያው ያስገቡ አይደለም። ስለዚህ በቂ ወደ ፕሮዳክት አላስገቡ ማለት ገበያ ውስጥ ያለው ዲማንድ የኛን ፕሮዳክት በጣም በብዛት ይገዛዋል ማለት ነው። ስለዚህ ካቀድነው ከ1000 ዩኒት በላይ እንሸጣለን ማለት ነው። ስለዚህ መልሳችን ምን ይሆናል? ቢ ይሆናል። ኦኬ ኔክስት the static budget variance is static budget variance ማለት the difference between actual result and static budget ወይም ማስተር በጀት ነው። በማስተር በጀት እና በስታቲክ በጀት መካከል ያለ ልዩነት ከሆነ ስታቲክ በጀት ቫሪያንስ እንለዋለን። ኦኬ በአክቹዋል በጀት እና በፍሌክሲብል በጀት መካከል ያለ ልዩነት ከሆነ ፍሌክሲብል በጀት ቫሪያንስ እንለዋለን። በስታቲክ በጀት ቫሪያንስ እና በፍሌክሲብል በጀት ቫሪያንስ መካከል ያለ ልዩነት ከሆነ ሴል ቮሊዩም ቫሪያንስ እንለዋለን። ስለዚህ በዚህ ጥያቄ ተጠይቀው ስታቲክ በጀት ቫሪያንስ the difference between the actual result and the static budget amount ስለዚህ ትምሄድ አይጠበቅብን መልሳችን ኤ ይሆናል። ምክንያቱም ስታቲክ በጀት ቫሪያንስ ማለት በአክቹዋል ሪዛልቱ እና በስታቲክ በጀቱ መካከል የሚፈጠር ቫሪያንስ ነው። Okay, next, what types of cost is the result of an event that result in more than one product or service simultaneously? ስለዚህ ምን አይነት ኮስት ነው? What the types of cost result of an event that result more than one product or service? ስለዚህ ከአንድ በላይ ፕሮዳክቶችን ወይም ሰርቪሶችን ሳይመንታሊስሊ በምናመርትበት ጊዜ የምናወጣው ኮስት ምን ይባላል? ባይ ፕሮዳክት ኮስት ነው፣ ጆይንት ፕሮዳክት ኮስት ነው፣ ሜን ፕሮዳክት ነው፣ ሰፓራብል ኮስት ነው። ይሄም ቀላል ምንድነው የሚሆነው መልሳችን? ጆይንት ፕሮዳክት ይሆናል ማለት ጆይንት ፕሮዳክት። ኦኬ ኔክስት ባይ ፕሮዳክት ኤንድ ሜን ፕሮዳክት አር ዲፈረንሺየትድ ባይ። ስለዚህ ፕሮዳክቶችን ባይ ፕሮዳክት፣ ሜን ፕሮዳክት፣ ጆይንት ፕሮዳክት የምንለው በምን መለኪያ ነው? በምን መለኪያ? ለምሳሌ አንዳንድ ፕሮዳክቶችን ምን እንዳለ this one is our main product, this one is our by product or there is joint product እንላለን። ስለዚህ always ይሄንን የምንከፋፍለው based on the amount of sale value ከምናመርተው ምርት አንደኛው ፕሮዳክት highest sales value ካለው always በጣም ትልቅ sales value ካለው ከሌሎቹ አንፃር that product which is known as a main product ይሆናል። ከምናመርተው ምርት በጣም ትንሽ sales value ያለው ምን ይባላል? by product። ትልቅ ከሆነ main product፣ ትንሽ ከሆነ ባይ ፕሮዳክት ነው። ነገር ግን ሪላቲቭሊ ተቀራራቢ ሴል ፕሮዳክት ሁለት ፕሮዳክት እናመርታለን፣ ሁለቱም ተቀራራቢ ሴልስ ቫልዩ ካላቸው ግን ባይ ፕሮዳክት እንላቸዋለን ማለት ነው። ስለዚህ መልሳችን ምን ይሆናል? ሲ ይሆናል ማለት ነው። ኦኬ ኔክስት ይሄም ቀላል ጥያቄ ነው። ማቴሪያል ሌፍት ኦቨር when making a product is referred to as። ስለዚህ the residual material on the production process በምርት ሂደት ውስጥ ሬዚጁዋል ሆኖ ማቴሪያል ሌፍት የሚሆኑ ማቴሪያሎች ምን ይባላሉ ነው? ሶ ሪወርክ ዩኒት ነው፣ ስፖይሌጅ ዩኒት ነው፣ ስክራፕ ዩኒት ነው፣ ዲፌክቲቭ ዩኒት ነው። ሶ ዊ ካን ሴይ ዳት ስክራፕ ነው። ስፖይሌጅ ምን ማለት ነው? ስፖይሌጅ ስንል the units of production which is partially or fully completed but it does not meet the customer specification የከስተመር ስፔሲፊኬሽንን ሳያሟላ ፓርሻሊ ወይም ፉሊ የተመረተ ፕሮዳክት እና ሪፔር ማድረግ ማንችለው ከሆነ ስፖይሌጅ ይባላል። ነገር ግን ሪፔር ማስተካከል የምንችለው ከሆነ ግን ሪወርክ እንለዋለን ማለት።
Okay, next the step down allocation method ምን ማለት ነው? እንደምናውቀው መልቲፕል ሰፖርቲንግ ዲፓርትመንት ኮስትን ወደ ኦፕሬሽናል ዲፓርትመንት ኮስታቸውን አሎኬት ማድረግ አለብን። ምንን በመጠቀም ዳይሬክት ሜተድን፣ ስቴፕ ዳውን ሜተድን፣ ሪስፕሮካል ሜተድን በመጠቀም የሰፖርቲንግ ዲፓርትመንት ኮስቶችን ወደ ኦፕሬሽናል ዲፓርትመንት ኮስቶች አሎኬት ማድረግ አለብን። ስለዚህ ስቴፕ ዳውን አሎኬሽን ሜተድ ስንል ምን ማለት ነው? ኦኬ ለምሳሌ ከዲ እንጀምር። ዲ ኦፈር ኤ ኪ ኢንፑት ፎር አውትሶርሲንግ ዲሲሽን ነው። ዲ ኖ ሲ አሎኬት ኮምፕሊት ሪስፕሮካል ኮስቲንግ ይሄም አይደለም። ዲ ሪኮግናይዝ ዘ ቶታል አማውንት ኦፍ ሰርቪስ ዛት ሰፖርት ዲፓርትመንት ፕሮቫይድ ቱ ኢች አዘር ነው። when we read ኤን ስናነበው ግን ምን typically begin with the support department that provide the highest percentage of its total service to other supporting department, which means step down method ስንል በሰፖርቲንግ ዲፓርትመንቶች መካከል ያለውን ሪሌሽንሺፕ መጀመሪያ ራንክ እናደርገዋለን based on the highest percentage ማለት። ለምሳሌ ሁለት ሰፖርቲንግ ዲፓርትመንት ቢኖሩን ሜንቴናንስ እና አይቲ ዲፓርትመንት ቢኖሩን ምን እናደርጋለን? እርስ በርስ የሚሰጣጡትን ሰርቪስ ራንክ እናደርገዋለን። ሜንቴናንስ ነው ለሰርቪስ ብዙ ያገለግለው ወይስ ሜንቴናንስ ነው ለአይቲ ብዙ ያገለግለው ወይስ አይቲ ነው ለሜንቴናንስ ብዙ ያገለግለው? አንደኛ highest percentage። ስለዚህ the highest percentage ኮስቱን ለሁሉም ዲፓርትመንቶች አለው ይተረጋል including the service department ማለት ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። መልሳችን ኤ ይሆናል። ዳይሬክት ሜተድስ ቢሆንስ የሰፖርቲንግ ዲፓርትመንቶች ኮስትን ወደ ኦፕሬሽናል አሎኬት በምናደርግበት ጊዜ ዳይሬክት ሜተድ ግን ከሆነ we can ignore the relationship between the supporting department የሰፖርቲንግ ዲፓርትመንቶችን ግንኙነት በሜንቴናንስ እና በአይቲ መካከል ያለውን የእርስ በርስ ግንኙነት ፎርጌት በማድረግ ከኦፕሬሽናል ዲፓርትመንት ጋር ያላቸውን ግንኙነት ብቻ በመጠቀም ኮስታቸውን አሎኬት የምናደርግ ከሆነ ዳይሬክት ሜተድ ነው። ሪስፕሮካል ስንል ፋንክሽናል ሊኒየር ፋንክሽን ሞዴል ኢኩዌሽን በመስራት ነው አሎኬት የምናደርገው። Okay, next, which one of the following statement about determining the break-even point is false? ስለዚህ ስለ break-even point ትክክል ያልሆነው የትኛው ነው የተጠየቀው? A, operating income is equals to 0. Yes, ይሄ ትክክል ነው አይደል? break-even point ላይ operating income 0 ነው። ለምን? ቶታል ሬቬኑ ከቶታል ኮስት ጋር እኩል ስለሚሆን ነው። ቶታል ሬቬኑ ከቶታል ኮስት ጋር እኩል ስለሚሆን operating income 0. There is no profit, there is no loss. B, contribution margin minus fixed cost is equals to 0. ይህም ትክክል ነው። break even point ከሆነ contribution margin ናቸው። contribution margin ማለት ሴል ማይነስ variable cost ነው። so ሴል ማይነስ variable cost አድርገን የምናገኘው contribution margin ከፊክስድ ኮስቱ ጋር እኩል ከሆነ operating income 0 ይሆናል። ትክክል ነው። ስለዚህ ሁለቱ እኩል ከሆኑ break even point ላይ ነን ማለት። ሌላኛው ሪቬኑ ኢኳል ፊክስድ ኮስት ፕላስ ቫሪያብል ኮስት። ሪቬኑ ኢዝ ኢኳልስ ቱ ፊክስድ ኮስት ፕላስ ቫሪያብል ኮስት። ይሄም ትክክል ነው። ምክንያቱም ሪቬኑ ኢዝ ኢኳልስ ቱ ቶታል ኮስት አይደለም። ቶታል ኮስት ደግሞ ማለት የሪቬኑ እና የቶታል ኮስት ማለት ደግሞ የፊክስድ ኮስት እና የቫሪያብል ኮስት ድምር ነው። ስለዚህ ሪቬኑ ከፊክስድ ኮስት እና ከቫሪያብል ኮስት ድምር ጋር እኩል ነው ያለ። ይሄም ትክክል ነው ብሬክ ኢቨን ፖይንት ላይ። but when you read the last one, break even revenue equals fixed cost divided by variable cost per unit. No, break even revenue equal የሚሆነው ከማን ጋር? break even revenue is equals to fixed cost divided by contribution margin ratio ቢሆን ትክክል ይሆን ነበር። ስለዚህ መልሳችን ዲ ይሆናል። ፎልስ ስለሚል ማለት margin safety is the difference between የተጠየቀው margin safety ማለት ምን ማለት ነው? So the difference between budget expense and budget break-even expense, B, budget revenue and break-even revenue, C, actual operating income and budgeted operating income, D, actual contribution margin and budgeted contribution margin. ስለዚህ always margin safety ማለት ከብሬክ ኢቨን ፖይንቱ በላይ ያለው የሴል ቫልዩ ነው። ለምሳሌ ብሬክ ኢቨን ፖይንታችን 1000 ብር ከሆነ ከ1000 ብር በላይ የሸጥነው ቫልዩ ማርጂን ሴፍቲ ይባላል። ትርፍ ማግኘት የምንጀምርበት ነው። ትርፍ ማግኘት የጀመርንበት ማለት። ለምሳሌ 1500 ቢሆን ሲሆን በጀት ሴላችን ብሬክ ኢቨን ፖይንታችን 1000 ቢሆን ከ1000 ብር በላይ ያለው 500 ስለሆነ ያንን 500 ማርጂን ሴፍቲ እንለዋለን። ስለዚህ መልሳችን ምን ይሆናል? ቢ ይሆናል ማለት። Okay, next, what is the appropriate journal entry if direct material 20,000 and indirect material 3,000 are
sent to manufacturing plant floor ስለዚህ ዳይሬክት ማቴሪያል የ20000 ኢንዳይሬክት ማቴሪያል የ3000 ከስቶር ወጥተው ወደ ፕሮዳክሽን ወደ ፕላንት ፍሎር በሚሄዱበት ጊዜ እንዴት ጆርናል ኢንትሪ እንመዘግባለን ነው ጥያቄው እንዴት ጆርናል ኢንትሪ እንመዘግባለን ኤ ወርክ ኢን ፕሮግረስ ኮንትሮል ዴቢት ማቴሪያል ኮንትሮል ክሬዲት B work in progress debited በ23000 material control በ23000 credited C manufacturing overhead control 3000 debited material control 20000 debited work in progress በ23000 credited D work in progress control በ20000 debited manufacturing overhead control በ3000 debited material control for 23000 credited ስለዚህ always እንደዚህ አይነት ጆርናል ኢንትሪ ስንመዘግብ ምን ተብለና ከስቶር ወጥቶ ወዴት ነው ይሄዳል ወደ ማኒፋክቸሪንግ ፕላንት ነው ይሄዳል ስለዚህ ኦልዌይስ ዳይሬክት ማቴሪያሉን 20000 ወርክ ኢን ፕሮግረስ ብለን እንመዘግብ ሌበርም ቢሆን ዳይሬክት ሌበርም ቢሆን ወርክ ኢን ፕሮግረስ ብለን እንመዘግብ ኢንዳይሬክት ማቴሪያል እና ኢንዳይሬክት ሌበሮችን ደግሞ ምን ብለን እንመዘግብ ማኒፋክቸሪንግ ኦቨርሄድ ብለን አሎኬት እስከሚሆኑ ድረስ ማኒፋክቸሪንግ ኦቨርሄድ ብለን እንመዘግባቸው ስለዚህ ወርክ ኢን ፕሮግረስ 20000 ማኒፋክቸሪንግ ኦቨርሄድ 30000 ቶታል ማቴሪያል ስንት ይሆናል 23000 ምን እናደርጋለን ክሬዲትድ እናደርጋለን በምንገዛ ሰዓት ማቴሪያል ዴቢት ካሽ ኦር አካውንት ፔብል ምን እናደርጋለን ክሬዲትድ እናደርጋለን ማቴሪያሉን በምንገዛ ይሄ ከስቶር የተጠየቅነው አሁን ከስቶር ወደ ፕሮዳክሽን በሚገባበት ሰዓት ነው ማለት ነው ስለዚህ መልሳችን ዲ ይሆናል